በአዲስ አበባ በአሁኑ ወቅት ያለውን የውሃ እጥረት ችግር ለመቅረፍ በቅርብ ጊዜ ውስጥ ተጨማሪ 100 ሺህ ሜትሪክ ኪዩብ ውሃ ማምረት እንደሚጀመር የከተማ ውሃና ፍሳሽ ባለስልጣን አስታወቀ። በአሁኑ ወቅትም በመገባር ላይ የሚገኙ የከርሰ ምድርና የገጸ ምድር የመጠጥ ውሃ ፕሮጀክቶች ግንባታ በከተማዋ አስተዳደር የስራ ኃላፊዎች ተጎብኝቷል። አበበ ባዩ ጉብኝቱን ተከታትሎታል። በፍጥነት በማደግ ላይ የምትገኘው አዲስ አበባ በቀን 600 ሺህ ሜትር ኪዩብ ውሃ እንደሚያስፈልጋት ጥናቶች ቢያመለክቱም አሁን ያለው አቅርቦት ግን ከ350 ሺህ ሜትር ኪዩብ ብዙም አይበልጥም። ይህንን የአቅርቦት ችግር ለመፍታትም የተለያዩ የገጸ ምድርና የከርሰ ምድር ውሃ ፕሮጀክቶች በመከናወን ላይ ይገኛሉ። የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎችም የለገዳዴ የገጸ ምድር ውሃ ማጣሪያ ጣቢያና የከርሰ ምድር መጠጥ ውሃ ፕሮጀክትን እንዲሁም የተለያዩ ማጠራቀሚያ ጣቢያዎችን ተዘዋውረው ጎብኝተዋል። የአቃቂ የንጹህ መጠጥ ውሃ ፕሮጀክትን ጨምሮ እነዚህ ጣቢያዎች ሲጠናቀቁም በዚህ ዓመት ከተማዋ ተጨማሪ 250 ሺህ ሜትር ኪዩብ ውሃን የምታገኝ ይሆናል። 100 ሺህ ሜትር ኪዩብ የሚሆነው ደግሞ በአንድ ወር ጊዜ ውስጥ ወደ ስርጭት የሚገባ መሆኑን ነው የአዲስ አበባ ዋና ፍሳሽ ባለስልጣን ዋና ስራ አስኪያጅ አቶ አወቀ ኃይለማርያም የተናገሩት። በሚቀጥለው አንድ ወር ውስጥ 100 ሺህ ስናስገባ ችግሩን በተሻለ መንገድ ይፈተዋል። የካቲት መጋቢት አካባቢ ተጨማሪ ውሃ በሚገባበት ሰዓት አሁን ያለው የውሃ እጥረት 27ም 28ም ይፈታል። ስለዚህ 28 የሚገባ ውሃ ደግሞ እናስገባውና 9ና እንደዚህ እያለ ጥረቶች እንዳይኖሩ እያደረገ የምንሄድበት ሁኔታዎች ይኖራሉ ማለት ነው። የለገዳዴ ከርሰ ምድር መጠጥ ውሃ ፕሮጀክት በዋናነት የካባር 3 የካያት 3 ቦሌ አያት 4 ቦሌ ሰሚት 2 ና የቦሌ 43 ኮንዶሚኒየም ሳይት ነዋሪዎችን ተጠቃሚ ያደርጋል ተብሎ ይጠበቃል። የለገዳዴ ጥልቅ የውሃ ጉድጓድ ቁፋሮም ከ300 እስከ 400 ሺህ የሚደርሱ የከተማዋ ነዋሪዎችን የንጹህ መጠጥ ውሃ ተጠቃሚ ያደርጋል ተብሎ ይጠበቃል። የአዲስ አበባ የውሃና ፍሳሽ ባለስልጣን የፕሮጀክት ጽህፈት ቤት ስራ አስኪያጅ አቶ ተስፋ አለምባዩ እንደሚሉት በሁሉም የከተማዋ አቅጣጫዎች የጉድጓድ ቁፋሮዎች በመከናወን ላይ ናቸው። በዚህ በጀት ዓመት እንደዚህ ወደ 20 ጉድጓድ የመቆፈር እቅድ ነው ያለው። ከሱ ውስጥ ኦልሞስት ወደ 5-6 ጉድጓዶች አሁን ተቆፍረዋል። የተሻለ ምርትም አግኝተናል። እነሱን ወደ ስርጭት እያስገባን ሎካሊ ያሉ ችግሮችን እየፈታን የምንሄድበት ሁኔታ እየፈጠርን እንሄዳለን። አሁን እየተካሄዱ ከሚገኙ ፕሮጀክቶች መጠናቀቅ በኋላ ወደ 200 ሺህ ሜትር ኪዩብ ውሃን ያመነጫሉ ተብሎ የሚጠበቁት የኮየ ፈቼ፣ አያትና ኖርዝ ፋንታና ለገዳዴ ምዕራፍ 2 የከርሰ ምድር መጠጥ ውሃ ፕሮጀክቶችን ለማከናወን ታቅዷል። የገርቤ ግድብን ለመስራትም እንቅስቃሴ ተጀምሯል። ይሁን እንጂ አሁንም በከተማዋ እየተመዘገበ ካለው ሁለንተናዊ ለውጥና ከተፈጠረው የኢንቨስትመንት መስፋፋት ጋር በተያያዘ ችግሩ ሙሉ ለሙሉ መፍታት ሰፊ ስራን ይጠይቃል ብሏል የከተማ አስተዳደሩ ምክትል ከንቲባ አቶ አባተ ስጦታም። ያሉት ፕሮጀክቶች ወደ ሲስተም ሲገቡ ፍላጎቱን 100% አያሳካውም። ክፍተት ይኖራል። ስለዚህ እሱን ክፍተት ለመሙላት ሌሎች አማራጭ ፕሮጀክቶችን ጭምር እያጠናን ያለንበት ሁኔታ ስላለ የተጠናከረና ቀጣይ ስራ እንደሚጠይቀን ነው በእኛ በኩል የምናምነው። ከ1.3 ሚሊዮን በላይ ከተማ ነዋሪዎችን ተጠቃሚ ከሚያደርገው የአቃቂ የንጹህ መጠጥ ውሃ ፕሮጀክት ውስጥ የመጀመሪያውን ጨምሮ የከተማዋን የንጹህ መጠጥ ውሃ አቅርቦት ወደ 450 ሺህ ሜትር ኪዩብ የሚያሳድጉት ፕሮጀክቶች ምረቃም በቅርቡ ይካሄዳል ተብሎ ይጠበቃል።